ሰላም ተማሪዎች የ12ኛ ክፍል ፈርስት ቻፕተር ፈርዘር ኦን አርትሜቲክ ሲኩዌንስ ጂኦሜትሪክ ሲኩዌንስ ከመግባታችን በፊት እነዚህን ሁኔታዎች እናያለን። የመጀመሪያው when the third term is 10 ይለናል። የሶስተኛው ተርም 10 ቢሆን የአንደኛና የሁለተኛውን አናውቅም ማለት ነው። and the sixth term is ስድስተኛው ደግሞ አንድ ቢሆን find the general term of sequence ነው የሚለው እና ሶሉሽናችን ምንድነው የሚሆነው? ሶስተኛው ተሰጥቶናል አይደለ? a3 ብለን ብንነሳ a3 ፎርሙላችን an which is equal to a1 plus n minus 1 times d ነው እና a3 ብለን ብንነሳ a3 ለምንድነው a3 ብለን የምንነሳው? ከሶስተኛውና ስድስተኛው ስለተሰጠን ነው። a3 እኩል ይሆናል a1 plus n minus 1 n 3 ስለሆነች 3 ሲቀነስ 1 times d እሱ ማለት እንግዲህ a3 ስንት ነው? 10 ነው። a1 plus 2 times d 2 times d ለምን ሆነ? እዚች ጋር 3 ሲቀነስ 1 2 ሲባዛ በ6 ስለሆነ ማለት ነው። a6 ደግሞ እኩል ይሆናል a1 plus 6 times 6 minus 1 times d ሁለት ኢኩዌሽኖች ኖሩን ማለት ነው። a6 ደግሞ 1 እነዚህን ስናቀናንስ ከ10 ላይ ሲቀነስ 1 9 ይኖረናል። ከa1 ላይ a1 ሲቀነስ 0 ይኖረናል። ከ2 ላይ 5 ስንቀንስ ኔጌቲቭ 3 ይኖረናል። ስለዚህም ምን የሚል ኢኩዌሽን ይኖረናል ማለት ነው? 3d ታይምስ ወይም ደግሞ ኔጌቲቭው እንዲጠፋ ካሰብን ከ5 ላይ ሲቀነስ 2d 3d ከa1 ላይ a1 0 ከ1 ላይ ሲቀነስ 10 ኔጌቲቭ 9 ያው ነው የቀደሙም ያው ነው። ኦቨር 3 ስናደርግ ዲፈረንሳችን 3 እንደሆነ አገኘን ማለት ነው። ዲፈረንሳችን 3 ከሆነ ጀነራል ፎርሙላችን ደግሞ ምንድነው የሚለው? an እኩል ይሆናል ያው an እኩል ይሆናል a1 plus n minus 1 times d እዚህ ጋር ሰብስቲቲዩት ስናደርግ 16 ማለት a1ን ለማግኘት ነው። a1ን የት እናገኛለን ብንፈልግ እዚህ a1 እኩል ይሆናል ፎርሙላችን a1 plus 2 times d which is equal to 10 የሚል ስላለን d ደግሞ ኔጌቲቭ 3 ስለሆነች ኔጌቲቭ 6 ይሆናል። ከዚህ ጋር ስናበዛው ወደዚህ ሙቭ ስናደርጋት 16 እናም a1 16 ኖረን ማለት ነው n minus 1 times ዲፈረንስ። ስለዚህ መጨረሻ ላይ የምናገኘው እነዚህን ሶልቭ ስናደርግ 19 minus 3n ይሆናል ማለት ነው። በዚህ ተርም የሚሄድ እንደሆነ ይነግረናል። የሁለተኛው ጥያቄ find በዚህ ፎርሙላ መሰረት find a8 ነው የሚለው a8 እኩል ይሆናል a8 which is equal to a1 plus 8 minus 1 7 ማለት ነው times d ዲፈረንሳችን minus 3 በዛ መሰረት a1 አለን ዲፈረንስ አለን a8ን ማግኘት እንችላለን። ይህን በዚህ መሰረት ካለፍን የሁለተኛ ጥያቄ whether or not the sequence with the following general term arithmetic መሆኑን አለመሆኑን ተናገሩ ነው። ይሄ ጀነራል ፎርም ይሄ እዚህ ጋር የምታዩት a እና b ተሰጥቷል። አርithmetic ነው ወይንም አይደለም የምንለው እንዴት ነው? arithmetic sequence ማለት ተመሳሳይ የሆነ ዲፈረንስ ያላቸው ተርሞች ማለት ነው። ለምሳሌ ብለናል 2 4 6 8 10 አያችሁ ሁሉም ቀጣዩን በስንት ልዩነት ናቸው? በሁለት 1 3 5 አሁንም በሁለት እሺ 5 10 15 20 25 በ5 እንዲህ አይነት ማለት ነው። ይሄ አርithmetic ሲኩዌንስ ይባላል።
እና ይህ ጀነራል ተርም አርትሜቲክ መሆኑን አሳይ ነው የሚለው። አንደኛው መንገድ በካውንተር ኤግዛምፕል መሞከር ነው። በካውንተር ኤግዛምፕል እንዴት ነው የምናደርገው? ለኤን አንድ ብንሰጥ 3 times 1 minus 2 የምናገኘው ቁጥር ይኖረናል። 3 ሲቀነስ 2 ስንት ነው? 1 ኮማ ለኤን 2 እናደርጋለን። ደግሞ 2 ማለት 3 ሲባዛ በ2 6 ሲቀነስ 2 4 መጀመሪያ 1 ብለናል። 1 4 እሺ። ለኤን 3 ብንሰጥ 3 ጊዜ 3 9 ሲቀነስ 2 7 1 4 7 እነዚህን እስኪ እንሞክራቸው። የስንት በ1 እና በ4 መካከል የስንት ልዩነት አለ? የ3 በ4 እና በ7 መካከል የ3 ሶ አርትሜቲክ ሲኩዌንስ ነው እንላለን ማለት ነው። በጀነራል ፎርም ግን እንዴት እናደርገዋለን? ይችን እንደ መጀመሪያ ተርም አድርገን ብንወስዳት ሁለተኛ ተርም ደግሞ ኤን ፕላስ 1 ኤን ላይ አንድ እንጨምርና ማለት ነው። ኤን ማን ሆነች? ኤን ፕላስ 1 ይሄው ኤን ቦታ ኤን ፕላስ 1 ሲቀነስ 2 3 times ኤን ፕላስ 1 minus 2 3 ኤን ፕላስ 1 የሚል አገኘን ማለት ነው። እንደገና አንድ እንጨምራለን። ኤን ፕላስ 2 እቺቱ ነች። 2 ይሄው ኤን ፕላስ 2 3 times ኤን ፕላስ 2 minus 2 3 ኤን ፕላስ 4 የሚል አገኘን። በቃ እነዚህን ሶስቱን ይችን እና እሱ ራሱ መጀመሪያ የሰጠንን አሁን ምን እናድርግ? ከዚህኛ ላይ ይሄን እንቀንስ። 3n + 4 ማይነስ 3n ማይነስ 3n + 4 ማይነስ 3n + 1 ይህን ስናቀናንስ 3 የሚል እናገኛለን። ይቺ ማይነስ ይሄም ማይነስ ስለምታደርገው ማለት 3። እሺ እንቀጥል። አሁን ከዚች ላይ ይህን ስንቀንስ 3 አገኘ። አሁን ደግሞ ከዚች ላይ ይህን ስንቀንስ የምናገኘው ዋጋ ነው 3n + 1 ማይነስ 3n - 2 ስናቀናንስ 3 እናገኛለን። ስለዚህ እውነት ነው እንላለን። የቢን ብንመለከት ራሱ የሰጠን አንድ ተርም ቢሆን ወደ ቀጣዩ እንሂድ። n + 1 እዚች ውስጥ ሰብስቲቲዩት እናደርጋለን። n + 1 ዘ ሆል ስኩዌር ማይነስ 1 3n ስኩዌር ፕላስ 6n + 1 የሚል አገኘን። አሁን ደግሞ n + 2 ብለን ሞክር። n + 2 ስኩዌር ማይነስ 2 3n ስኩዌር ፕላስ 12n ፕላስ 10 የሚል አገኘን። ዲፈረንሳቸውን እንይ። ከዚች ላይ ይችን እንቀንስ። 3n ስኩዌር ፕላስ 12n ፕላስ 1 ላይ ሲቀነስ ይሄን ስንቀንስ የምናገኘው 6n ፕላስ 9 የሚል አገኘን። አሁን ደግሞ ከዚህ ላይ ይችን እንቀንሳለን። 3n ስኩዌር ከዚህ ላይ ሲቀነስ 3n ስኩዌር ማይነስ 2 ስንቀንስ የምናገኘው ውጤት 6n + 3 የተለያየ ሆነ ማለት ነው። ሶ ቢ አርትሜቲክ ሲኩዌንስ አይደለም ማለት ነው። ስንቀንስ ስላችሁ ግር ያላችሁ ከሆነ ምን ማለት ነው? ቀደም 1 4 7 ብያቸዋለሁ። 1 4 7 አሁን ቼክ የምናደርገው ከ7 ላይ ሲቀነስ 4 3 ከ4 ላይ ሲቀነስ 1 3 እንደዚህ እያደረግን ቼክ እያደረግን ነው። አርትሜቲክ ሚን ማለት አርትሜቲክ ሚን ፈልጉ ብትባሉ እንግዲህ በ7 እና በ3 መካከል የሆነች ቁጥር አለች። አርትሜቲክ ሲኩዌንስ ያላቸው ነው መሆን ያለባት እና ያቺ ቁጥር ስንት መሆን አለባት ነው እሷን መፈለግ ነው። ለምሳሌ ኤክስ 2 ናት ብላችሁ ብትሞክሩ አርትሜቲክ ሲኩዌንሱን ጠብቋል ወይ? እስኪ እንሞክር። 7 ሲቀነስ 2 5 2 ሲቀነስ 3 -1 ሶ አርትሜቲክ ሲኩዌንሱን እኩል አልሆነም ማለት ነው። አርትሜቲክ ሲኩዌንስ አይደለችም ማለት ነው። እና ይህንን ስታንዳርድ እየጠበቀ እንዲሆን ኤክስ ስንት መሆን አለበት? እሱን ለማግኘት እንዴት ነው የምናደርገው?
አሁን ለምሳሌ 7 ብትሆን አሁን 2 7 12 ይሄ አርትሜቲክ ሲኩዌንስ አለው አይደል? አዎ። ከ12 ላይ ሲቀነስ 7 5 ከ7 ላይ ሲቀነስ 2 5 ይሄ ማነው አርትሜቲክ ሲኩዌንስ። አሁን ልክ በዛው ልክ ምን እናደርጋለን መሰላችሁ? ከ7 ላይ ሲቀነስ ኤክስ ነው እዚህ ያስቀምጥኩላችሁ። ወይም ደግሞ ከኤክስ ላይ ሲቀነስ 3 ማለት እንችላለን። ከኤክስ ላይ ሲቀነስ 3 እኩል ዋጋ መምጣት አለበት ከ7 ላይ ሲቀነስ ኤክስ ነው እዚህ ጋር የተቀመጠው ማለት ነው። ምን ማለት ነው? ከ7 ላይ ሲቀነስ 2 እና ከ12 ላይ ሲቀነስ 7 እኩል ናቸው አይደል? ልክ እንደዛ ከኤክስ ላይ ሲቀነስ 3 እኩል ነው ከ7 ላይ ሲቀነስ ኤክስ። ይችን ኤክስ ወደዚህ ሙቭ ስናደርጋት 2x ትሆናለች። ይችን 3 ወደዚህ ሙቭ ስናደርጋት 10 ትሆናለች። የኤክስ ዋጋ ስንት ሆነች ማለት ነው? 5። ባጭሩ ግን ምን ማድረግ እንችላለን? 7 እና 3 እንደምረን በሁለት ማካፈልም እንችላለን ማለት ነው። አርትሜቲክ ለሁለት ተርሞች ቀላል ነው፣ እንዲህ ማድረግ እንችላለን። ከዛ በላይ ቢሆንብን ነው። ቢ ላይም እንደዚያው ነው። ነምበርቱም ያው እናዚህ አስቀምጫለሁ። ከ1 ኦቨር ኤክስ ላይ ሲቀነስ 12 1 ኦቨር 12 ያው ከ1 ኦቨር ኤክስ ላይ ሲቀነስ 1 ኦቨር 12 እኩል ይሆናል ከ1 ኦቨር 6 ላይ ሲቀነስ 1 ኦቨር ኤክስ ያው እናም ውጤቱ ይሄን ሶልቭ ስናደርግ እናገኘው ውጤት የኤክስ ዋጋ 8 ነው ማለት ነው። ሶስተኛው ቀላል ስለሆነ ተዋዋለሁ። ሶስተኛው ምንድነው የሚጠይቀን? find the arithmetic mean 4 and 12 arithmetic mean of 4 and 12 ተመሳሳይ ነው ማለት ነው። 10 ይሄን እንደምራዋለን 18 ሲካፈል 2 እንጨጣኝ። እሺ እቺ አራተኛ ማለት ነች። አራተኛ ምንድነው የሚለን? a1 4 ተሰጥቷል፣ a6 14 ተሰጥቷል። ሄንስ a6 እኩል ይሆናል a1 plus 6 minus 1 times d then a6 ደግሞ 14 ተሰጥቷል። 14 እኩል ይሆናል 4 ሲደመር 5 k ሆነች 6 minus 1 4 ነው። ወደዚህ ሞቭ ስናደርጋት 10 ትሆናለች። ኦቨር 5 ዲፈረንሳችን 2 ይሆናል። ዲፈረንሳችን 2 ከሆነ ምንድነው ፈልጎ ያለው? ዲፈረንስ ማግኘት ነው። አሁን insert 4 arithmetic mean between this and this በ14 እና በ4 መካከል 4 ነው የምንፈልገው። አሁን ስለዚህ ዲፈረንሱ ስንት እንደሆነ ካገኘን 4 ላይ 2 ስንደምር 6 እንደገና 2 ስንደምር 8 እንደገና 8 ላይ 2 10 ላይ 2 12 ይሄን ይመስላል። በሚቀጥለው ፕሮግራማችን ወደ ተማሪዎች ጂኦሜትሪክ ሲኩዌንስ እንቀጥላለን። ግን አይታችሁ ላይክ እንኳን ኮሜንቱ ቢቀር ላይክ እንኳን የለም። እኔ አይገባኝም እንዴት አይነት ታዳሚ እንዳለ ላይክ ማድረግ። ለማንኛውም ቻው።